አይሁድ ሊገድሉት ይፈልጉ ስለነበረ በይሁዳ ሊመላለስ አይወድም ነበርና በገሊላ ይመላለስ ነበር። አይሁድም የዳስ በዓል ቀርቦ ነበር። እንግዲህ ወንድሞቹ ደቀ መዛሙርቱ ደግሞ የምታደርገውን ሥራ እንዲያዩ ከዚህ ተነሳና ወደ ይሁዳ ሂድ፣ ራሱን ሊገልጥ እየፈለገ በስውር የሚሠራ የለምና እነዚህን ብታደርግ ራስን ለዓለም ግለጥ አሉ። ወንድሞቹስ እንኳን አላመኑበትም ነበር። ኢየሱስም እንዲህ አላቸው፣ ጊዜ ገና አልደረሰም፣ ጊዜያችሁ ግን ዘወትር የተመቸ ነው። ዓለም እናንተን ሊጠላ አይቻለውም፣ እኔ ግን ሥራውን ክፉ መሆኑን እመሰክርበታለሁና እኔን ይጠላኛል። እናንተ ወደዚህ በዓል ውጡ፣ እኔስ ጊዜ ገና ስላልተፈጸመ ወደዚህ በዓል ገና አልወጣም አለ። የስብከቴ ዋና ሐሳብ አታስገድዱኝ የሚል ነው። አልተመቸንም ያለነውን የግድ ተቀበሉ አትበሉን። አንቀበልም ያለንበት ምክንያት አለ። አሜን ነው ወይ? ኖ የምንለው ኦኬ የምንለው ሰማይ ሲያዘን ብቻ ነው። እሺ የምንለው እምቢ የምንለው ሰማይ ሲያዘን ብቻ ነው። ዓመት ጠብቆ አይሁዳውያን የሚያከብሩት በዓል ነበር። በዓሉ የዳስ በዓል ይባላል። የዳስ በዓል ማለት ደግሞ እግዚአብሔር ለሰጠው መከር ዓመት ጠብቆ እግዚአብሔርን የሚያከብሩበት በዓል ነውና ማንም ሰው በአገር አይቀርም። ብዙ ሕዝብ ከየዓለማት የሚሰበሰቡበት የታወቀ የአይሁዳውያን በዓል ነው። በዚህ በዓል ላይ ኢየሱስ እንዲገኝ የኢየሱስ ወንድሞች በኢየሱስ ላይ ከፍተኛ ግፊት አደረጉት። ኢየሱስ ግን እንደዚህ አለ፣ ኖ ጊዜ ገና ነው። አሁን በዓሉ ላይ የሚገኝበት ጊዜ አይደለም፣ መገኘት አልችልም። እናንተ ወደ በዓሉ ሂዱ። የኔና የእናንተ ጊዜ አንድ አይደለም። የኔን ጊዜ የሚያመቻቸው የሰማይ ቢሮ ነው አለ። ለእናንተ ስለተመቻችሁ ለእኔ አይመቸኝም። ለእናንተ ጊዜ ስለደረሰ ለእኔ ጊዜ አልደረሰም። ኢየሱስ አታስገድዱኝ አላቸው፣ መገኘት አልችልም፣ ጊዜ ገና ነው። እናንተ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ በፈለጋችሁ ሰዓት ወደ ፈለጋችሁበት መሄድ ትችላላችሁ። በዓለም ስለማትጠሉ እኔ የዓለምን ክፋት ስለሚገልጥ ዓለምን ትፈልገኛለች። ያለ ጊዜ መሞት አልፈልግም። ያለ ጊዜ በገዳዮች እጅ መግባት አልፈልግም። ያለ ጊዜ በሰው እጅ መግባት አልፈልግም። በሰዎች እጅ ለመሞት እንደመጣ አውቃለሁ፣ ነገር ግን ጊዜ ገና ነው። ኢየሱስ ጊዜ ገና ነው ያለበት ምክንያት የአይሁድን መሪዎች ፈርቶ ሳይሆን ያለ ጊዜ ለመሞት ስላልፈለገ ነው። በሰዎች ጊዜ አይደለም እኛ የምንንቀሳቀሰው። በሰዎች ጊዜ አይደለም የምንወጣው። በሰዎች ጊዜ አይደለም የምንገባው። በሰዎች ጊዜ አይደለም የምንቀመጠው። በሰዎች ጊዜ አይደለም የምንነሳው። ስለዚህ ኢየሱስ በአይሁዳውያን ዘንድ ወደ ነበረው በዓል ተጋብዞ ለወንድሞቹ ኖ ያለበት ምክንያት ጊዜ ገና ነው፣ እናንተ ሂዱ፣ የኔ ጊዜ ገና ነው። የነን ጊዜ የሚያወጣው እግዚአብሔር ነው አለ። ኢየሱስ እያንዳንዱን ተግባር በምድር ያከናወነበት በራሱ ጊዜ ሳይሆን በላከው በእግዚአብሔር ጊዜ ነው። ሙታንን ያስነሳው፣ አጋንንትን ያስወጣው፣ ወንጌልን የሰበከው፣ ያስተማረው፣ ድንቆችንና ምልክቶችን ያደረገው በራሱ ጊዜ ሳይሆን በእግዚአብሔር ጊዜ ነው። የኢየሱስ ጊዜ በእግዚአብሔር የተወሰነ ነው። ስለዚህ ወንድሞቹ በፈለጉ ሰዓት የሚወጡና የሚገቡ ኢየሱስን ከኛ ጋር ወደ በዓሉ እንሂድ ሲል ኖ የኔ ጊዜ ገና ነው አለ። አይሁድ መሪዎቹን ስለፈራ ሳይሆን ጊዜ ስላልደረሰ ነው። ኖ ካለ በኋላ እኮ በዓሉ ላይ ተገኝቷል። ነገር ግን ኢየሱስ ኖ ካለ በኋላ ሲመጣ ጠዋት ኖ አላልክም፣ ከሰዓት በኋላ ለምን መጣ ማለት የሚችል የለም። ከኛ ጋር አብረን እንሂድ ተብለ እምቢ ብለ ከሰዓት በኋላ ለምን በዓሉ ላይ ተገኘ ለማለት የደፈረ የለም። ኖ ማለት የስ ማለት እመጣለሁ ማለት አልመጣም ማለት የኢየሱስ መፍቱ ነው። ጠዋት ተጋብዞ ከሰዓት፣ ከሰዓት ተጋብዞ ማታ፣ ማታ ተጋብዞ ከነጋ በኋላ መምጣት መፍቱ ነው። የኢየሱስ ወንድሞች ኢየሱስ በአይሁዳውያን በዓል ላይ እንዲገኝ የጋበዙበት ሁለት ምክንያቶች አሉ። አንደኛው በዓሉ ላይ ብዙ ሰዎች ስለሚገኙ እነዚያ ሰዎችን እንዲያስገርም፣ ሁለተኛው ደግሞ ኢየሱስ ታዋቂ እንዲሆን ፈልጎ ነው። አብሮት የነበሩት ኢየሱስ ከሰማይ ለምን እንደመጣ አልተረዱትም። ኢየሱስ ድንቆችን አድርጎ ታዋቂ ለመሆን አይደለም የመጣው። ኢየሱስ ምልክቶችን በምድር የሚያደርገው መሲህ እንደሆነ እንዲያውቁ ነው እንጂ ታዋቂ ለመሆን ፈልጎ አይደለም። ሙታንን ያስነሳው፣ እውራንን ያበራው፣ ድንቆችንና ምልክቶችን ያደረገው ታዋቂ ለመሆን ካለው ፍላጎት ሳይሆን ከሰማይ የመጣ መሲህ እንደሆነ ሰዎች እንዲያውቁ ፈልጎ ነው። በእነዚህ በሁለት መነሻ ነው የጋበዙት። ኢየሱስ ግን በዓሉ ላይ ለመገኘት አልፈለገም። ኢየሱስን እነሱ የጋበዙበት ጊዜ
በጣም አስቸጋሪ ጊዜ ነበር። በዮሐንስ ወንጌል 5 ላይ ኢየሱስ ባደረገው ታምራት ምክንያት አልጋህን ተሸክመ ሂድ ስላለው ሰውዬው መነሻ በማድረግ ያውድ መሪዎች ኢየሱስን ለመግደልና ለማሰር ያሳድዱት ነበር። ኢየሱስ ደግሞ በአሳዳጆችና በገዳዮች እጅ ያለ ጊዜ መግባት ስላልፈለገ አሁን ባሉ ላይ ለመገኘት ጊዜ አይደለም ሰዓቱ አልደረሰም ኖ አለ። አንዳንድ ጊዜ ሰዎች የልባቸውን ፍላጎት እንድናሟላ ይፈልጋሉ። አንዳንዶቻችን ደግሞ ሰዎች እንድረዱን እንፈልጋለን። አጠገባችን በግራና በቀኝ ከኛ ጋር የሚሰሩ ሰዎች፣ አብሮ የሚንቀሳቀሱ አብሮ የሚያገለግሉ ሰዎች እንድረዱን እንፈልጋለን። ለምንድን ነው ግን የማይረዱን እንላለን? እኔ በበኩሌ ሰው እንድረዳኝ ብዙ አልጨነቅም። የላከን ከተረዳን በቂ ነው። አጠገብ ያለ ተረዳ አልተረዳ፣ አወቀ አላወቀ፣ ሰው የምታደርገው ነገር እንዲያውቅ አትጨነቅ። እስከ ዓለም ዳርቻ ሂድ ያለን ምስክሮቼ ናችሁ ያለን መንፈሳዊ አምባሳደሮች አድርጎ በምድር የሾመን እግዚአብሔር ከመሰከርልን በቂያችን ነው። ሃሌሉያ! እግዚአብሔር ከመሰከርልን በቂያችን ነው። ሃሌሉያ! ክብር ይሁንለት። የምታደርጉትን ነገር ሰዎች ስላልተረዱ ብዙ አትጨነቁ። እናንተን የላካችሁ ዋናው ኦፊስ ከተረዳ በቂ ነው። ሰማይ የተቀበለውን ምድር አይቀበልም፣ ምድር የተቀበለውን ሰማይ አይቀበልም። ፕሪንሲፕሉ ይሄ ነው። ከዚህ ሌላ ምንም አይነት ሂሳብ የለም። ሰማይ ኦኬ ሲል ምድር ኖ ይላል፣ ምድር የስ ስል ሰማይ ኖ ይላል። ኢየሱስ በሰማይ ተቀባይነትን አግኝቷል፣ በምድር ግን ተቀባይነትን አላገኘም። እንኳን በባዳዎች በገዛ ቤተሰቦቹ ተቀባይነትን አላገኘም። የሰውን ምስክርነት የምትጠብቁ ከሆነ ሰው አፕሪሺየት እንዲያደርጋችሁ ዋ እንዳንተ አይነት ሰው የለም ብሏችሁ እንዲያደንቃችሁ የምትፈልጉ ከሆነ ከሰዎች ምስክርነትን የምትጠብቁ ከሆነ ትከስራላችሁ፣ ተስፋ ትቆርጣላችሁ፣ የተላካችሁበትን ዓላማ ትስታላችሁ። ስለዚህ ለእኛ የሰው ምስክርነት አያስፈልገንም። እኛን የላከን እግዚአብሔር በቂ ነው። አበበ ሳይጨመር፣ አለማዮ ሳይጨመር፣ ከበደ የሚባል ሰው ሳይጨመር እግዚአብሔር ብቻውን በቂ ነው። ኢየሱስ እንደዚህ አለ፣ እኔ የሰውን ምስክርነት አልፈልግም አያስፈልገኝም አለ። አንድ ሰው ጥግ ይዞ እሱ መልካም ሰው ነው ስላለ አይደለም። አንድ ሰው ዳር ይዞ እሱ መጥፎ ነው ስላለም አይደለም። እኛ የምንፈስበት መንገድ አለ። በእሱ ላይ እንድንፈስ ታዘናል፣ እንደ እግዚአብሔር ፈቃድ። ሃሌሉያ! እነዚህ ኢየሱስን ለመግደልና ለማሰር ምቹ ጊዜ የሚጠብቁ ሰዎች የኢየሱስ አሳዳጆች፣ የተሸነፉና የተዋረዱ ድሮ በሰዎች ዘንድ የነበረውን ተቀባይነት ያጡ በክፋት ስሜት የተነሱ ሰዎች ናቸው። ሌላ ምንም መነሻ የለም። በዓለም ተጠላችሁ ማለት በእግዚአብሔር ተጠላችሁ ማለት አይደለም። ኢየሱስ እንደዚህ አለ፣ ዓለም እናንተን ትጠላችኋለች። እኔ በዓለም ስለተጠላው እናንተም በዓለም ትጠላላችሁ። ስታዩ ምስኪን መሳይ ስደምቁ እንደ ፀሐይ ምንኛ ደስ ያሰኛል። ጠቢብ ይህን ይመርጣል። በዓለም ዘንድ የተጠሉ ወደ ወይን ይከተታሉ። ብርቱ እረኛ አላችሁ፣ እንኳንስ ደስ አላችሁ። ሃሌሉያ! ብርቱ አምላክ ካላችሁ እንኳንስ ደስ አላችሁ። በእልልታ በደስታ በድል ድምፅ በሆታ በመፍራት በመንቀጥ በፊቱ በመገዛት እንሰግድለታለን። ባለግርማው ኢየሱስ ክብር እንላለን። እንሰግድለታለን ባለግርማው ኢየሱስ ክብር እንላለን።
አትፈትሹኝ በማልፈልግበት ቦታ እንድገኝ አታስገድዱኝ አለ ኢየሱስ ሰዓቱ ሳይደርስ መገኘት ያለብኝ እግዚአብሔር የቆረጠው ጊዜ ሳይደርስ በአሉ ላይ እንድገኝ ምን አታርጉኝ አታስገድዱኝ አንዳንድ ጊዜ የሚያስገድዱ ሰዎች ያስገድላሉ ኢየሱስ ሞትን ፈርቶ ሳይሆን ለሞት የተወሰነ ሻርፕ ሰዓቱን ይጠብቃል እንጂ ለሞት ከተዘጋጀው አንድ ደቂቃ ጎሎ አንድ ደቂቃ አልፎም መሞት አይፈልግም ሰማይ ለኢየሱስ የቆረጠው ጊዜ አለ ኢየሱስ ያንን ጊዜ ገና ያለው እናንተ ወደ ባሉ ሂዱ እኔ እዚህ ጋር ሆናለሁ ከሰዓት በኋላ ሰዓቴ ሲደርስ ሄዳለሁ እነሱ በእጃቸው ባለው ሰዓት ይንቀሳቀሳሉ ኢየሱስ በእግዚአብሔር ሰዓት ይንቀሳቀሳል ማን ነው አሜን የሚል ሰው አሜን ነው ወይ በእጃችን ያለው ሰዓት ቢሮ የምንገባበት ከቢሮ የምንወጣበት ቀጠሮ ጠብቀን ቦሌ ላይ ሳሪስ ላይ ሳርቤት ላይ የምንገኝበት የሚናገር እንጂ እግዚአብሔር ባለበት ቦታ እንድንገኝ የሚያዝዝ አይደለም በእግዚአብሔር ፍቃድ እንድንመላለስ እግዚአብሔር ባለን ጊዜ እንድንወጣና እንድንገባ የሚያዘን ሰዓት መለኮታዊ ሰዓት አለ እሱን ሰዓት ጠብቀን እንንቀሳቀሳለን እሱን ሰዓት ጠብቀን እናገለግላለን እሱን ሰዓት ጠብቀን እንወጣለን እንገባለን ያኮረፉ ይመስለኛል የኢየሱስ ወንድሞች ተጋብዞ ኢየሱስ እንቢ ስላለ ምክንያቱም የነሱ ሞቲቭ ይታወቃል ኢየሱስ እዛ ቦታ ላይ ድንቅ ነገር አድርጎ በሰው ዘንድ ምን አይነት ታምረኛ ነብይ መጣ እንዲባል ፈልጎ ነው ታዋቂ እንዲሆን ሁለተኛው ደግሞ ኢየሱስ እዛው ጋር ተጽኖ ፈጥሮ ገዢ እንዲሆን ይፈልጋሉ ኢየሱስ ደግሞ እንደዚህ አለ እኔ ታዋቂ ለመሆን አይደለም የመጣሁት እኔ የመጣሁት የእግዚአብሔርን ፈቃድ ለማከናወን ነው እንጂ ታዋቂ ለመሆን አይደለም ንጉስ ሆኜ በአንድ ሎካል ሀገር ላይ ለመቀመጥ አይደለም እኔ የሰማይ ንጉስ ነኝ እኔ ዓለም ሳይፈጠር በፊት ታወቃለሁ አለ መገኘት አልፈልግም አለ ወንድሞቹ አኩርፎ ወጡ ሰው እንዲስቅ ዋው እንዲል ስትፈልግ እግዚአብሔር እንዲያኮርፍ ታደርጋለህ እግዚአብሔር ብራቮ እንዲል ስትፈልግ ደግሞ ሰው ጥግ ይዛል የቱን ትመርጣለህ መሃል ላይ ስትሆን ደግሞ ትሞታለህ ስለዚህ አንድ ሳይድ መያዝ ግድ ይላል ወደ እግዚአብሔር ወገን መሆን በጣም የገረመኝ ነገር ኢየሱስ ጧት ተጋብዞ በአይሁዳውያን በዓል አልገኝም ጊዜ አልደረሰም ካለ በኋላ ከሰዓት በኋላ ሁሉ ሰው ከተማውን ለቆ ወደ በዓሉ ቦታ ከሄደ በኋላ ወንድሞቹም ከሄዱ በኋላ ብቻውን ተሰውሮ ወደ በዓሉ ወጣ ጊዜው ደርሷላ ኢየሱስ በጋበዛችሁት ሰዓት ሳይሆን የሚመጣው ጊዜው ሲደርስ ነው ቃና ዘገሊላ ላይ ወሆን ወደ ወይን ጠጅ እንዲለውጥ የኢየሱስ እናት ለኢየሱስ ግብዣ አቀረበች ኢየሱስ ግን ምንድነው ያለው አንቺ ሴት ጊዜ ገና ነው ኢየሱስ ሁሉንም ነገር የሚያደርገው በጊዜ ነው አንተ ና ባልክ ሰዓት አይመጣም ሂድ ባልክ ሰዓት አይሄድም እሱ የሚንቀሳቀሰው ፕሪንሲፕል አለው ህጉን ትጠብቃለህ ይመጣል ወደ አንተ ቤት እርግጠኛ ሆኜ ነው የምናገረው ባህር ላይ ንፋስ ላይ ወጀብ ላይ ሞት ላይ ካንሰር ላይ በሽታ ላይ እየተረማመደ ባለስልጣኑ ይመጣል ጊዜው ደርሷል እየተረማመደ ይመጣል ጊዜው ደርሷል ለአንዳንዶቻችሁ ይሄ ጊዜ ነው ለአንዳንዶቻችሁ ጊዜያችሁ ዛሬ ነው ለአንዳንዶቻችሁ ጊዜያችሁ ከሰዓት በኋላ ነው ለአንዳንዶቻችሁ ጊዜያችሁ ይሄ ሰዓት ይሆናል በዓሉ እስከ አፍንጫ ጥም ብሎ በሞላው ላይ ኢየሱስ ብቅ አለ የገረመኝ ነገር ከጧት ጀምሮ በዓሉን የመጣው ህዝብ ሁሉ መሲሁን ይፈልጋል ለመግደል በዓሉ ቦታ ላይ ኢየሱስን ነው የሚፈልገው አልመጣም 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 አልመጣማ ጊዜውን ይጠብቃል ጧት ቢሄድ ኖሮ በእነሱ ጊዜ ይሞት ነበር ስለዚህ ጊዜ ገና ነው ብሎ ሸውዷቸዋል በጊዜ ከተንቀሳቀሳችሁ በገዳዮች እጅ አትገቡ በጊዜ የምትንቀሳቀሱ ከሆነ በገዳዮች እጅ ያለ ጊዜ አትገቡ ማን ነው አሜን ያለ ጊዜ ሳትጠብቁ የምትንቀሳቀሱ ከሆነ ሰኞ ሞት እያለ እሁድ ትሞታለህ ስለዚህ ያለ ጊዜ መሞት የለብህም ጊዜውን ጠብቀ ተንቀሳቀስ አንዳንድ ጊዜ ኖ የምንለው ፈርተን ሳይሆን ጊዜውን ስለምንጠብቅ ነው ያልተረዱ ሰዎች ፍራቻ ይመስላል ወይ ደግሞ አለማወቅ ይመስላል ወይም ደግሞ በሌላ ነገቲቭ ነገር ይወስታሉ ኖ ስንል ይሄ ሰው ኖ ያለበት ምክንያት አለ ማለት አለብህ ላንተ የተመቸ ሰርግ ለኔ አይመቸኝም ላንተ በጣም ደስታ የሚፈጥር ገበያ ለኔ ደስታ ላይፈጥር ይችላል ትራፊክ ኖረ አልኖረም ቀይ ከበራ ትቆማለህ ፍሬኑን ርግጠህ
አረንጓዴ እለፍ እስከምል ድረስ የእግዚአብሔር ፍቃድ እስከሚያዘን ድረስ ቆመን እንጠብቃለን። አሜን። ሰማይ ምድር ቢናወጥ ምንም አይመጣም፣ ቆመን እንጠብቃለን። አሜን። ግሪን ሲበራ ታልፋለን። አሜን። በመለኮታዊ ዓለም እንደዚህ አይነት ህግ አለ። ህጉን ጠብቆ የሚንቀሳቀስ ሰው ያለ ጊዜ አይሞትም። አሜን። ገዳይ የለም አላልኩም። የሚያስር የሚገል የሚያስገድል የለም እያልኩ አይደለም። በጣም ብዙ ነው። ነገር ግን ያለ ጊዜ አትሞቱ። አሜን። በጣም በሚገርም ሁኔታ በሞላው ህዝብ ላይ አወዛጋቢው ኢየሱስ መጣ። እኔ ኢየሱስን አንዳንዴ አወዛጋቢ ነው የሚለው። መቼ ነው ኢየሱስ ማወዛገብ የጀመረው? ከተወለደ ካደገ በኋላ ነው? አይደለም። ሲጸነስ አወዛግቦ ሲወለድ ያወዛገበ። እንዴት ነው ሲጸነስ ያወዛገበው? ያለ ወንድ ፍቃድ ወንድ ሆኖ በመጸነሱ ዓለምን ያወዛገበ። ቤተ መንግስት ላይ ሲጠበቅ ከፍት ባለበት በረት ላይ ተወልዶ ዓለምን ያወዛገበ። ሲሞት አወዛግቦ ሲነሳ ያወዛገበ። ወደ ሰማይ ሲሄድ ያወዛገበ። እንደገና እመለሳለሁ በማለት ያወዛገበ። አወዛጋቢው ኢየሱስ፣ አነጋጋሪው ኢየሱስ መጣ በግርማው። ሃሌሉያ ሃሌሉያ። ኢየሱስ ያላወዛገበው ዶክተር፣ ያላወዛገበው ፕሮፌሰር፣ ያላወዛገበው ፈለስፋ የት አለ? በኢየሱስ ያልተወዛገበ። አንዱ ነብይ ይላል፣ ሌላው መምህር ይላል፣ ሌላው የዮሴፍ ልጅ ይላል፣ ሌላው ኤልያስ ይላል፣ ሌላው ሌላ ይላል። ያልተወዛገበ ማን አለ? እንኳን ሩቅ ቆሞ የሚያይ አብሮት ያሉት እንኳን ተወዛግበዋል። አወዛጋቢው ኢየሱስ ዛሬም እያወዛገበ ነው። ዓለምን በሙሉ እያወዛገበ ነው። ጨረቃ ላይ የወጡ ሳይንቲስቶች፣ ባህር ውስጥ ገብቶ የሚመረምሩ ሳይንቲስቶች በሙሉ እየተወዛገቡ ነው። ሲቀነስ ሲደመር ሲቀነስ ብሎ ሲደርሱ የለም መልስ። ኢየሱስ ከሂሳብ ያለፈ አምላክ ነው። በጣም የሚገርማችሁ ነገር በሞላው ሕዝብ መሃል ገብቶ ኢየሱስ በአይሁዳውያን ቤተ መቅደስ ውስጥ ማስተማር ጀመረ። የኢየሱስ ትምህርት ከነሱ ትምህርት ለየት ይላል። ከኢየሱስ ውስጥ የሚወጣው እውቀት ፈሪሳውያን፣ ሰዱቃውያን፣ የሕግ መምህራን ከሚያስተምሩት እነሱ ከኮሌጅ ካገኙት እውቀት ለየት ይላል። እነሱ የሚያስተምሩት ከዚህ ዓለም ባገኙት በእውቀት ልክ ነው። ኢየሱስ የሚያስተምረው ከእግዚአብሔር ባገኘው እውቀት ነው። የእግዚአብሔር እውቀት ሁሉን ይናገራል። የእግዚአብሔር እውቀት ሁሉን ያሳያል። የእግዚአብሔር እውቀት ሁሉን ይገልጣል። የእግዚአብሔር እውቀት የጠለቀውንና የተሰወረውን አውጥቶ ያሳያል። በእግዚአብሔር እውቀት እንመላለሳለን። ጳውሎስ እንደዚህ አለ፣ የእውቀትን ሽታ የሚገልጥ ያለ የጌታ እውቀት ራሱ ሽታ አለው። ምን አይነት ሽታ? ድል የሚያደርግ ሰብሮ የሚወጣ ሽታ አለ። እኔ በእግዚአብሔር እውቀት አሸንፋለሁ። እኔ በእግዚአብሔር እውቀት እወጣለሁ፣ እገባለሁ። ኢየሱስ ሲያስተምር ያልተገረመ እጁን በአፉ ያልጫነ ማንም አልነበረም። በዓሉ ቦታ ላይ ተቀምጦ የኢየሱስን ትምህርት የሚከታተሉ ሰዎች ያልተማሩ ሰዎች አልነበሩ። አይሁዳውያን ከመሆናቸው አልፎ ሕግን የተማሩ እስከ አፍንጫ ድረስ እውቀት ያላቸው ሰዎች ነበሩ። ነገር ግን ተወዛገቡ። ያልተማረ ይመስላል፣ ግን የሚያስተምረው ትምህርት ከጭንቅላት በላይ ነው አሉ። እኔ አንድ ነገር ልንገራችሁ፣ ከምድር ፕሮፌሰር የሰማይ ኬጂ ይበልጣል። ኢየሱስ ሲያስተምር አስተማሪዎች ናቸው እንግዲህ የሚገረሙት። ያልተገረመ የለም። እጁን በአፉ ላይ ያልጫነ ማንም የለም። ሲደነቁ ነበረ። ከኢየሱስ ውስጥ የሚወጣው የጸጋው ጉልበት፣ የትምህርቱ አቅም ተመልካቾችንና ሰሚዎችን በሙሉ ያወዛግባቸው ነበረ፣ ግራ ያጋባቸው ነበረ። አንዳንዶች ይደነቃሉ፣ ሌሎች ይወዛገባሉ፣ ሌሎች ይገረማሉ። በጊዜ ስታስተምሩ፣ በጊዜ ስትሰብኩ፣ በጊዜ ስታገለግሉ፣ በጊዜ ስትተነብዩ ያምራል። በጣም የገረመኝ ነገር ከጠዋት ጀምሮ ኢየሱስን ለማሰርና ለመግደል የሚፈልጉ ሰዎች ኢየሱስ ጊዜ ከደረሰ በኋላ መጥቶ ሲያስተምር ሁሉም እያየ ዝም አለ። ለምን? በጊዜ ነው የመጣው። ያ የጠዋቱ የመግደል ጊዜ አልፏል። አሁን ኢየሱስ ለማስተማር ነው የመጣው። አይሞትም። የሚወዛገቡትን መልሶ ጨምሮ አወዛገባቸው። እንዴት? እኔ ከሰማይ የወረደ የህይወት እንጀራ ነኝ። ሰዎች ኢየሱስን የሚያውቁት ከማርያም እንደተወለደ ከዮሴፍ ጋር አብሮ እንደሚኖር ጸራቢ እንደሆነ ነው የሚያውቁት። እሱ ደግሞ ከሰማይ የመጣ የህይወት እንጀራ እኔ ነኝ፣ እኔን ብሉ ስለ ሰዎች ራስ ምታት ያዛቸው። የት ይግቡ? ይህ ሰውዬ ነገር ፈልጓል። ነገር ፈላጊ ላይ መልሶ ነገር መፈለግ አያወዛግብም። ህዝቡ ቁጭ ብሏል፣ በአደባባይ ላይ ነው፣ በድብቅ አይደለም። እኔ ከሰማይ የወረደ የህይወት እንጀራ ነኝ። ሰዎች እርስ በርስ መለያየት ተፈጠረ። የዮሴፍ ቤተሰብ የማርያም ልጅ በእኛ ሰፈር ያደገ ልጅ አይደለም? ኢየሱስ አይደለም? እንደ ሰውየው ምን እያለ ነው?
የህይወት እንጀራ ነኝ ብሎ ደፍሮ የሚናገረው ጉባኤው ውስጥ መለያየት ተፈጠረ። ህዝቡ ግራ ተጋባ። እነሱ ኢየሱስን ለማዋረድ፣ ለማቅለል፣ ተራ ሰው ለማስመሰል ይህ ጻራቢው አይደለም የማርያም ልጅ አይደለም በእኛ ሰፈር ያደገ ልጅ አይደለም ወይ ብሎ ሲናገሩ ኢየሱስ ደግሞ እነሱ ኦቨር ያቀላቸዋል። የጻራቢ ልጅ ማለት ይሻላል ወይስ የእባብ ልጅ ማለት ይሻላል? ኢየሱስ እነሱ የእባብ ልጅ አለ። ጻራቢ ቆይ ይሻላል። እባብ ሆናችሁ እንዴት መልካም ነገር ትናገራላችሁ? ሰው በልቡ የሞላውን አፉ ይናገራል። እባቦች፣ ነዳፊዎች ብሎ ሲናገሩ ግራ ተጋቡ። ኢየሱስ በሄደበት ሁሉ በልጦ ይገኛል። በሄደበት ሁሉ በልጦ ይገኛል። በሄደበት ሁሉ በልጦ ይገኛል። Can I prophesy? Are you ready? ትንቢታዊ አዋጅ ባንተ ላይ ልዝራ ወይ? ልናገር ወይ? አገልጋዮች፣ ነጋዴዎች፣ ፕሮፌሽናሎች በሄዳችሁበት ሁሉ 2012 በልጣችሁ ትገኛላችሁ። ምንም አይነት ተጽኖ ተግዳሮት ሊኖር ይችላል፣ በልጠ ትገኛለህ። ካንተ ጋር ያለው ከነሱ ጋር ካለው ይበልጣልና። አው ይቻላል የሚል ሰው ጮሆ አሜን አሜን ይላል። የ የ ሰመን ብትሄድ በልጠ ትገኛለህ። ደቡብ ብትመጣ በልጠ ትገኛለህ። ኢትዮጵያ ውስጥ ብትሆን በልጠ ትገኛል። አሜሪካ ብትገባ፣ አውሮፓ ብትገባ ብልጫ ይኖርሃል። አሜን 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 አሜን። ኢየሱስን ያስበለጠው፣ ሐዋርያትን ያስበለጠ፣ አገልጋዮቹን ያስበለጠ የእግዚአብሔር ጸጋ ብልጫ ይሰጣቸዋል። መጽሐፍ ቅዱስ ላይ ኢየሱስ ብቻ ሳይሆን ጳውሎስም አስገርሞኛል። ከተማውን ይበጠብጣል ተብሎ ተጋብዞ ፍርድ ቤት ላይ ቆሞ ፍርድ ቤቱንም በጠበጠ። መቀበል የማንችለው ነገር ያደርጋል። የኛ ህግና አንቀጽ ደሙ የማይፈቅደውን ያከናውናል በማለት ከዚህም አልፎ ለኛ በሽታ ሆኖብናል በማለት በህግ መምህራን፣ በሃይማኖት መሪዎች ተከሶ በፍርድ ቤት ቆሞ ፍርድ ቤቱን በጠበጠ። የተከሰሰበት አንደኛው ወንጀል ይበጠብጣል ተብሎ በብጥበጣ ወንጀል ነው የተከሰሰው። በብጥበጣ ተከሶ ፍርድ ቤት ላይ ቆሞ ፍርድ ቤቱን ይበጠብጣል። ይህንን ምን ታደርጋለህ? ፈሪሳውያንና ሳዱቃውያን የሚባሉ ሁለት ወገኖች በፍርድ ቤት ለሁለት ተከፈሉ። ፍርድ ቤቱ ተበጠበጠ። ጳውሎስ በወታደሮች ተይዞ ከዛ ከነሱ መሃል ተወሰደን አንድ ማቆያ ቦታ ተቀመጠ። ጉዳዩ በቆይታ ይታያል፣ ይህ ሰው ያለ ጊዜ መሞት የለበትም ተብሎ ተወሰደ። ፍርድ ቤቱ ተበጠበጠ። ቻው። ሰዎች እኛ የተወለድንበትንና ያደግንበትን አካባቢ ሊያውቁ ይችላሉ፣ በእኛ ውስጥ የሚሰራውን ኃይል ግን ማወቅ አይችሉም። ኢየሱስ የት እንደተወለደ ከማን ጋር እንዳደገ ያውቃሉ እንጂ በኢየሱስ ውስጥ የሚሰራውን ኃይል ማወቅ አልቻሉ። አንድ ነገር መናገር ፈልጋለሁ። 2012 በሰባተኛው ወር በሁለተኛው ቀን ለአንድ ሰው የምስራችን አውጃለሁ። ዓለም በማታውቀው ኃይልና ጥበብ ዓለምን ግራ ታጋባለህ። ዓለም ልታውቅ በማትችለው ኃይልና ጥበብ ዓለምን ግራ ታጋባለህ። አጠገብ ያለውን ሰው እኔን ታውቃለህ እንጂ በእኔ ውስጥ የሚሰራውን ልታውቅ አትችልም። አካንድ ዲቮ ብረሳሺ ስታኖ ኪያላ ባሃምቤና ቦያንዲ ሳማሃቢ ክራሴ ካማንጁ ዲሄብራሲኖ ዊላቦ ሳማሃቤ ሼላሪያ ዲያቦ ኮማኒ አታያ ፕሮንሶ ኪላ ማሃቤንቻ። አሜን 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 አሜን። የት እንደተወለድክ ማወቅ ይችላሉ፣ እንዴት እንደምታገለግል ማወቅ አይችሉ። የሰማይ ጥበብ ምስጢር ነው። የእግዚአብሔር ጥበብ የሆነው ኢየሱስ በእኛ ውስጥ አልፎ ይሰራል። አሜን። ምስጢርን ይገልጣል። አሜን። ሙታንንም ይቀሰቅሳል። አሜን ነው ወይ? የካህናት አለቆች ኢየሱስ በሚያደርገው ነገር ያለ ልክ ኦቨር ስለተናደዱ ኢየሱስ በሎሌዎች ተይዞ ወደ እስር ቤት እንዲገባ የካህናት አለቆች በኢየሱስ ላይ ሎሌዎቹን ስልኩት። የመጡት ሎሌዎች ትፈልጋለህ፣ አለቆች ይፈልጋሉ። ታዘና የመጣ ነው ብሎ ሲናገሩ ኢየሱስ አወዛጋቢው አሁንም እያወዛገበ ነው። ምንድን ነው ያለው? ትፈልጉኛላችሁ፣ አታገኙኝም። እኔ ወዳለሁበት ልትመጡ አትችሉ። ሁለት ቃል ነው የተናገረው። ለማሰር ለመውሰድ የመጡት እኮ ነው ሎሌዎች። በአለቆች ታዞ ለመጡት እንደዚህ ነው ያለው፣ ትፈልጉኛላችሁ። በእነሱ ፊት ቆሞ እኮ ነው፣ በእናንተ ፊት ነኝ ግን አልገኝም። ሁለተኛ እኔ ወዳለሁበት መምጣት አትችሉ ማለት። በሰማይ ያለው እግዚአብሔር ይበልጣል። በሰማይ መቀመጫውን ያደረገ ኢየሱስ
ኢየሱስ ይበልጣል። የኛ ኢየሱስ ይበልጣል። የኔ ኢየሱስ ይበልጣል። አልችልም እኔስ ካልጠራው ያንተን ስም ያንደበት ማርነ ኢየሱስ የኔ አለ ካላንጎራ ጎርኩ ቅርቅር ይለኛል ኢየሱስ ሆነብኛል። አልችልም እኔስ ካልጠራው ያንተን ስም ያንደበት ማርነ ኢየሱስ የኔ አለ ካላንጎራ ጎርኩ ቅርቅር ይለኛል ኢየሱስ ሆነብኛል። በሰማይ ያለ እኔን የሚወደኝ የኔ የምለው ወዳጅ ዘመዴ የአዲስ ክዳን በግ አስታራቂዬ ኢየሱስ ውዴ ቀድሟል ቤዛዬ። ምን አታርጉኝ? እስኪ አታስገድዱኝ። አቦ አታስገድደኝ። ኖ ካልኩኝ አታስገድደኝ። አልመጣም ካልኩ አታስገድደኝ። አልፈልግም ካልኩ አታስገድደኝ። ጭቅጭቅ አያስፈልግም። ኖ ውስጣችን ካለ ኖ። ኢየሱስ እኮ ጊዜ በደረሰ ጊዜ ራሱ መጥቶ ነው በገዳዮች እጅ የገባው። ግደሉኝ፣ አሁን ጊዜ ስለሆነ ግደሉኝ አለ። ሐሙስ ማታ እኮ ለተከታዮቹ እግራቸውን አጥቦ ከነሱ ጋር እራት በልቶ ነገ ሞታለሁ ብሎ ዝግጅቱን ጨርሶ ነግሮ ነው የሞተው። በቃ ጊዜ ደርሷልና ቻው ቻው ተባብሎ ነው አርብ ቀን የሞተው በአደባባይ። ነገር ግን ያለ ጊዜ መሞት ስላልፈለገ ባሉን ምን አለ? ኖ አለ። አታስገድዱኝ፣ የሚሞትበት ጊዜ ገና ስለሆነ ስራ አለኝ፣ ስራውን ልጨርስ፣ ያለ ጊዜ መሞት አልፈልግም አለ። አታስገድደኝ ማለት ፍርሃት ሳይሆን ጥበብ ነው። ሳይንስ እኛን ግራ ያጋባንም፣ እኛ ሳይንስን ግራ እናጋባለን። አሜን ነው ወይ? እርግጠኛ ሆኜ ነው የምነግራችሁ፣ ከዚህ በኋላ አንዳንድ ሰዎች እሳት ውስጥ ያልፋሉ ጌታን ሰምቶ፣ ሰይፍ ውስጥ ያልፋሉ ጌታን ሰምቶ። አሜን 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 አሜን። ብዙ ሰዎች አሉ ከዚህ በኋላ በዚህ በእግዚአብሔር ድምፅ ሻይን የሚያደርጉ ሰዎች አሉ፣ የሚያንጸባርቁ ሰዎች አሉ። ጌታን ስትጋብዙ ጌታ ሲዘገይ አታኩርፉ። ማኩረፍ አማራጭ አይደለም። ጌታ ሲዘገይ ማመስገን፣ በተስፋ መጠበቅ አማራጭ የሌለው ምርጫ ነው። ኢየሱስ ወደ አላዛር ቤት ተጋብዞ ዘገየ። ሰምቷል። ምን አለ? ዘገየ። ወደ ኢያሮስ ቤት እየሄደ ደም የሚፈሳትን ሴት በመንገድ እየፈወሰ በግርግሩ መሃል ቆሞ ዘገየ። ኢየሱስ ሲዘገይ የባሰ ታምራት ሊሆን ነው። ጌታ ዘገየ ብላችሁ አታኩርፉ። ጥግ አትያዙ። መሃል ላይ ሆናችሁ አምልኩ። ባልታሰበ ሰዓት እንደ ክረምት ዝናብ ኢየሱስ ይመጣል። ባልታሰበ ሰዓት ጌታ በድንገት ይመጣል። ትደነቃላችሁ። እርግጠኛ ሆኜ የምነግራችሁ ይሄ ሳምንት ለብዙ ሰዎች የምትደነቁበት፣ የምትገረሙበት፣ እጃችሁን በአፋችሁ የምትጭኑበት፣ የእግዚአብሔርን ማዳን የምታዩበት፣ የእግዚአብሔርን ታምራት የምትገናኙበት የታምራት ሳምንታችሁ ነው። ሃሌሉያ ሃሌሉያ ሃሌሉያ። ለመሳቅ ማልቀስ አለብን። ለመክበር መዋረድ አለብን። ለመውጣት መውረድ አለብን። ለማግኘት ማጣት አለብን። ለመነሳት መውደቅ አለብን። ትልቅ ሰው ለመሆን ትንሽ መሆን አለብን። ከዚህ ሁሉ በኋላ ክብር ይመጣል። አይሲ በመንፈስ አያለው። ይሄንን አንዳንድ ሰዎች ትንሽ ነኝ፣ በቤተሰቦች መካከል፣ በጓደኞች መካከል፣ በሚኖርበት አካባቢ የምትሉ ሰዎች የእግዚአብሔር ጊዜ ሲደርስ ትልቅ ትሆናላችሁ። የእግዚአብሔር ጊዜ ሲደርስ ተጽዕኖ ፈጣሪ ትሆናላችሁ። የእግዚአብሔር ጊዜ ሲደርስ አንደኛ ትሆናላችሁ። የእግዚአብሔር ጊዜ ሲደርስ ገዢ ትሆናላችሁ። በሰው ሁሉ ዘንድ ትሰማላችሁ። ሁሉ የሚሆነው በጊዜ ነው።